ጥቅምት 7 ሐማስ ወደ ቴላቪቪ ያስወነጨፋቸው ሮኬቶች በእስራኤል ራስን ከመከላከል ያለፈና የበቀል እርምጃ የጋዛን ነዋሪዎች ለሞት ለመከራና ለስደት ዳርጓቸዋል ጋዛንም እያወደማት ይገኛል ወር ሊደፍን ጥቂት ቀናቶች በቀሩት የእስራኤልና የሐማስ ጦርነት በርካታ አልቂቶችና ሰቆቃዎች እየተመዘገቡ ሲሆን ይህንን እልቂትና ውድመት እያስተናገዱ ከሚገኙ ከተሞች አንዷና ዋነኛዋ በፊሊስጤም ውስጥ የምትገኘውና በሐማስ የምትተዳደረው ጋዛ የአንበሳውን ድርሻ ትወስዳለች ቢባል ማጋነን አይሆንም ጋዛ በታሪኳ አይታ የማታውቀውን ስቃይና መከራ እያስተናገደች ነው ያለው አልጂዚራ ጋዛና ህዝቦቿ በአሁኑ ጊዜ አይተውት የማያውቁት ጦርነት ገጥሟቸዋል ዛሬ ጋዛና ህዝቦቿ በታሪካቸው የከፋና የሳት ረመጥ የሆኑ ቀናትን እያሳለፉ ነው ብሏል እስራኤል ጋዛን በከፍተኛ ሁኔታ እያጠቃች ሲሆን እሁድ በማዕከላዊ ጋዛ በሚገኝ የስደተኞች ካምፕ ላይ በእስራኤል የአየር ጥቃት ቢያንስ 45 ሰዎች ሲሞቱ በርካቶች መኩሰላቸውን በሐማስ የሚመራው የፊሊስጤም የጤና ጥበቃ ሚኒስቴር አስታውቋል እስራኤል ስለ ጥቃቱ በቀጥታ ምላሽ ከመስጠት ይልቅ በወቅቱ ወታደሮቼ በአካባቢው እየተንቀሳቀሱ ስለመሆናቸው እያጣራው ነው ብላለች አረፋት አቡ ማሻ የተባለ ጥቃቱን የታዘበ ሰው እንዳለው ከፍተኛ ልቂት እንደተፈጠረና ንጹሐንን ከተዋጊዎች ሳይለይ ጥቃቱ እንደተፈጸመ ገልጿል እስካሁን በጦርነቱ በጋዛ የሞቱት ሰዎች ቁጥር ቢያንስ 9220 የደረሰ መሆኑ ተመላክቷል ተመድ ደግሞ እስካሁን በጦርነቱ 88 ሰራተኞቼ በጋዛ ውስጥ ተገድለውብኛል ብሏል ሐማስ እንዳለው በጋዛ ሰሜናዊ ክፍል ውስጥ በሚገኙ ሆስፒታሎች ላይ እስራኤል ከባድ የቦምብ ጥቃቶች ማድረሷን ተናግሯል ይህ ጦርነት ከፍተኛ ወጪ በሁለቱም በኩል እያስወጣ የሚገኝ ሲሆን ነገር ግን በተዘዋዋሪ ከአንዳቸው ወገን ሆነው ለጦርነቱ ድጋፍ የሚያደርጉ አካላትና ሀገራት መኖራቸው እሙን ነው በሐማስ በኩል ይህ ዘገባ እስከተጠናከረበት ጊዜ የወጡ ይፋዊ መረጃዎች ባይኖሩም እስራኤል በሐማስ ላይ እያደረሰችው ለሚገኘው ጥቃት ከጥቅምት ሰባት ጀምሮ ሁለት ቢሊዮን ዶላር እንዳወጣች ታላላቅ የመገናኛ አውታሮች እየዘገቡ ነው እስራኤል እስካሁን አጠቃላይ በፊልስጤም ከ1200 በላይ ኢላማዎችን መምታቷ ተገልጿል ከእነዚህም ውስጥ አብዝሃው በጋዛ ውስጥ እንደተፈጸሙ ይገለጻል ጋዛ በእስራኤልና በሜዲትራኒያን ባህር መካከል ያለች አካባቢ ስትሆን ከግብፅ ጋር አጎራባች ድንበር አላት እንዲሁም ከ ነጥብ አራት ሚሊዮን በላይ ነዋሪዎች እንዳሏት ይገለጻል የሐማስ ወታደራዊ ማዘዣ ስፍራዎችና የቡድኑ መሪዎች ከኳታር ቀጥሎ ዋና መገኛ እንደሆነችም ይገለጻል እንደ እስራኤል ገለጻ ከሆነ 242 ሰዎች በአማስ ታግተው የሚገኙ ሲሆን ሐማስ በበኩሉ በጋዛ ላይ የሚፈጸመው የአየር ላይ ጥቃት ባለመቆሙ ከታጋቾቹ ውስጥ ስልሳዎቹን እንደገደለ አስታውቋል በተደጋጋሚ የተኩስ አቁም ለማድረግ ተጠይቀው እንቢታቸውን የገለጹት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሆ በአማስ የተያዙት እስራኤላውያን እስካልተለቀቁ ድረስ የተኩስ አቁም እንደማይኖር ተናግረዋል የታገቱት እስካልተለቀቁ ድረስ ምንም አይነት የተኩስ አቁም አይኖርም ይህንን ቃል ከመዝገበ ቃላት አውጡት ይህንን ለጠላቶቻችንም ለወዳጆቻችንም ነው የምንናገረው ይህንን እስከምናሸንፍ ድረስ እንቀጥላለን በእስራኤልና ና ማስጦርነት ምክንያት ለሁለተኛ ጊዜ ወደ እስራኤል ያመሩት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ወደ ኢራቅ በአግዳድም ያልተጠበቀ ጉብኝት አድርገዋል በጉብኝታቸውም ከኢራቁ ጠቅላይ ሚኒስትር መሐመድ ሺአ አል ሱዳኒ ጋር በአሜሪካ ኃይሎች ላይ የሚሰነዘረውን ጥቃት ለመመከት የባግዳድ እርዳታ እንደሚያስፈልግ መነጋገራቸው ተዘግቧል ብሊንከን ከኢራቁ ጠቅላይ ሚኒስቴር ጋር ካደረጉት ስብሰባ በኋላ ለጋዜጠኞች በሰጡት መግለጫ የተደረገው ውይይት አመርቂ እንደሆነ ተናግረዋል አክለውም ሽብርተኞች ጥቃቶች እንዳይፈጽሙ ለማድረግ የጋራ ዓላማና ቁርጠኝነት አለን ብለዋል ይህ የኢራቅ የሉዓላዊነት ጉዳይ ነው የትኛውም ሀገር ታጣቂ ቡድን እንዲኖር አይፈልግም በኢራቅና በአካባቢው ሀገራት ሉዓላዊነት ላይ ችግር ይፈጥራል የኢራቅ ፍላጎት የእኛም ፍላጎት ነው ስለዚህ ሁለታችንም በተመሳሳይ ሁኔታ በጋዛ ያለው ጦርነት And we also share the the interest and an interest that shared with በእስራኤል እና በሐማስ መካከል ጦርነት ከተቀሰቀሰበት ጊዜ ጀምሮ በኢራቅ እና ሶሪያ በሚገኙ የአሜሪካ ኃይሎች ላይ የሮኬትና የድሮን ጥቃቶች እየተዘነዘሩ እንደሚገኝ ፔንታጎን አስታውቋል የኢራቁ ጠቅላይ ሚኒስትር አልሱዳኒ በበኩላቸው በዩናይትድ ስቴትስ ኃይሎች ላይ የሚደርሰውን ጥቃት በይፋ አውግዘው በእስራኤል ና በሐማስ እየተካሄደ የሚገኘውን ጦርነት በአስቸኳይ እንዲቆም ጠይቀዋል ይህ የብሊንከን ጉብኝት ጦርነቱን ለማስቆም ያለመ ሳይሆን አይቀርም የሚልና አሜሪካ በመካከለኛው ምስራቅ ያላትን ፖሊሲ ሲልት ቀይር ይሆን የሚል አሳብ በብዙዎች ዘንድ እየተሰጠ ሲሆን የኢራቁ ጠቅላይ ሚኒስትር አል ሱዳኒ ከኢራን በመጀመር የፋርስ ባህረ ሰላጤ ሀገራትን እንደሚጎበኙ ተመላክቷል ምናልባትም ጉዞቸው ከዩናይትድ ስቴትስ ና ከብሊንከን የተቀበሉትን መልእክት እንዲሁም በጦርነቱ ዙሪያ ለመወያየት ሳይሆን እንደማይቀር እየተዘገበ ነው ብሊንከን ከኢራቅ በመቀጠል ወደ ተርክዬ ያመሩ ሲሆን ካቻቸው ሀካን ፋዳን ጋር ተነጋግረዋል ዝርዝር ዘገባውን ስናዘጋጅ አልጂዚራን ፍራንስ 24ን ቢቢሲን እና ሮይተርስን በዋቢነት ተጠቅመናል